ኮፒ ማለት ታያለሽ። እንዴት ያለሽ? ምንድን ነው እሱ? ቤተሰቦቿ ራሱ የቤተሰብ ክትትል ያስፈልጋቸዋል። በራስ ጸጉር ነው እንጂ በሰው ጸጉር እንዲህ ማለት ይቻላል እንዴ? አልተቻሉም ባይዘውይ ዘቢባና ባለቤቱ አልተቻሉም ነው ምላችሁ። ሰላም ሰላም፣ እንዴት ናችሁ? ዲቻናሊ ቢስቦች አማን ነው ሰላም ነው አለን አለን በወክሊያ ሊመዝገን ፈጣሪ። በመጨረሻው ቪዲዮ ለእናንተ ቅርብ የሆነ ሰው ራሱን ሊያጠፋ እንደሆነ ከተሰማችሁና እንደዛ አይነት ምልክት ካያችሁበት ምን ትመክሩታላችሁ? ምንስ ታደርጋላችሁ ብዬ ጠይቂያችሁ ነበር። የሁለት ሺህ ብር ዕድለኛ ማን ይሆን? እጣውን እናውጣ። አጠቃላይ እንደምታዩት 1004 ኮሜንቶች ናቸው ያሉት። ፒክ ዊነር ዋው! በጣም ረጅም ኮሜንት ነው ግን አጠር አድርጌ ላንብብላችሁ። በመጀመሪያ ራስን ማጥፋት ኃጢአት ነው። እኛ የእግዚአብሔር እቃዎች ነን። በራሳችን ላይ በነፍሳችን ላይ ስልጣን የለንም፣ ምክንያቱም የዚች ዓለም ጊዜያዊ ተገልጋዮች ነን እያለ ወደታች ይቀጥላል። በጣም አሪፍ ኮሜንት ነው። መጨረሻ ላይ ምን ይላል? የምንም እምነት ተከታይ ይሁን እምነቱ የሚፈቅድበት ቦታ ወስጄ እንዲያስተምሩ ታደርጋለሁ። አልሄድም ካለም በስልክ ሆነ በተለያየ መንገድ እንዲያስተምሩ ታደርጋለሁ። ካለመኖር ወደ መኖር ያመጣን ፈጣሪ ስሙ የተመሰገነ ይሁን። ራስን ማጥፋት ስንፍና ነው። ደስ የሚል ኮሜንት ነው። ሰናይት 1822 በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችላለች። እዚህ ላይ ለመጨመሪያ ያክል ደግሞ የተለያዩ የሕክምና ቦታዎች ሄዳችሁ ብትታዩም በጣም አሪፍ መፍትሄ ነው ብዬ ማስበው። ምክንያቱም አእምሯችንም እንደ ጉበታችን እንደ ኩላሊታችን አንድ የሰውነት አካል ነው እና ሊታመም ይችላል። ስለዚህ ጭንቀት፣ ድብርትና የተለያዩ የአእምሮ ህመሞችም የሚታከሙ ስለሆነ ሕክምና ቦታዎች ላይ ሄዳችሁ ቼክ ብትደረጉ አሪፍ ነው ብዬ አስባለሁ። ለማንኛውም የዛሬው ጥያቄ ደግሞ ይቺ ፎቶ ላይ የምታዩት ሕፃን ስሟ ማን ይባላል? ከጥቂት ዓመታት በፊት ኢንስታግራም አካባቢ በጣም ታዋቂ ነበረች። በጣም ነው ደስ የምትለኝ እኔ በበኩሌ። አሁን የት እንደጠፋች አላውቅም፣ ግን ስሟን በትክክል ኮሜንት ካደርጉ ሰዎች ውስጥ አንዱ መርጬ 2000 ብር ሸልማለሁ። ኤኒዌይ ዛሬም እንደተለመደው ሰሞኑ ሶሻል ሚዲያ ላይ መነጋገሪያ ሆኖ ሲዘዋወሩ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ ዋነኛው እንግዲህ ሰሞኑን ኢቢኤስ ቲቪ ላይ ቀርባ የነበረች አንዲት ህፃን ሞዴል ጉዳይ አነጋጋሪ ሆኗል። ቤተሰቦቿም እሷም በጣም ብዙ ትችት እየቀረበባቸው ነው። እስቲ ያለው ነገር እናያለን። የኔን ማስተያየት ስለ ጉዳዩ የምሰጥ ይሆናል። የዘቢባ ግርማና የባለቤቷ ጉዳይም አለ። ሌላ ማዝናኛ ሰባሪ ቪዲዮዎች እንደጠበቁ ናቸው። ለዚህ ቻናል አዲስ የሆነ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ ላይክ፣ ዛሬ ለዚህ ቪዲዮ ቢያንስ 10000 ላይክ። ይህ ዳሎል ኢንተርቴንመንት ነው። ቪዲዮአችንን እንደተለመደው እንግዲህ ባናቆት እንጀምራለን። ዛሬ ማሳያችሁ ሁለት ሰዎች አሉ። አንዲት ኢትዮጵያዊት እናትና አንድ የውጭ ሀገር ዜጋ ናቸው። የሚሰሩት ኮንቴንት በጣም ነው ደስ የሚለኝ። ሁሌ ላይክ ሳላደርግ ማለፍ አልችልም። ለእኔ የአመቱ ቤስት ኮንቴንት ክሬተር ናቸው። እስቲ አንዳንድ ቪዲዮዎችን እኔ ሽንቆረስ ስጭኝ። የስንት ትፈልጋለህ? የአምስት ሳንቲም። እሺ። መርቀድ የለም አለ። እሺ። ትንሽ ትንሽ መርቂ እንደውም የመጨረሻ ነው ውሰደው። እሺ፣ አመሰግናለሁ። ሙዝና ብርቱካን አትፈልግም? ሳንቲም የለኝም። አመሰግናለሁ። አማርኛ ለማወቅ ያለው ጥረት በጣም ነው ደስ የሚለው። በመሀላቸው ያለው ኬሚስትሪ ራሱ አንደኛ ነው። በጣም ነው ደስ የሚለው። እሺ፣ ለሀይጥ ተዘጋጅ። አይ ሀይጥ አልፈልግም። አምስት ሀይጥ ብላ፣ አስር ሀይጥ ብላ፣ አስር ሀይጥ ብላ፣ አስራ አራት አይጥ ብላ። መሞከር ትፈልጋለህ? እሺ ሞክር። ስንቶቻችሁ ናችሁ ጨዋታ የምታስታውሱት? ጎበዝ። እኔ አይጥ አልበላ። አንድ አይጥ ዋው! በጣም ነው ደስ የምትሉት። ቀጥሉ እባካችሁ፣ እንዳጠፉ እባካችሁ እንዳጠፉ። እሺ ታፈር፣ ቀልል ልንገርሽ። እሺ። አንድ ሰውዬ ወደ ሐኪም ቤት ሄደ እና ዶክተር በጣም አልሞኛል እርዳኝ አለው። እሺ። ዶክተሩም ካየው በኋላ ቀደው ጥግና አሁኑኑ ያስፈልጋል አለው። እሺ። እና ሰውዬውም ግን በጣም ፈራው አለው። ዶክተሩም ከዛ አዎ እኔም ፈርቻለሁ አለው። እሺ። ሰውየውም እንዴ አንተ ደግሞ ለምን ፈራ አለው። እና ዶክተሩም ምክንያቱም
ለኔም ዛሬ ለመጀመሪያ ጊዜ ሰርጀሪ ለስራ ነው አለ። ወይኔ ሊለማመድበት ነው። አዎ አማርኛው በጣም ነው ደስ የሚለው። ባይዘው ወደ አነጋጋሪው አና ሰሞኑን የቤስ ቲቪ ላይ ከቀረበች በኋላ በጣም ብዙ አይነት አስተያየት ያስተናገደች ስላለችው ህፃን ሞዴል ጉዳይ ስናልፍ እሁድን በቤስ ፕሮግራም ላይ እንደምታውቁት ደስ የሚል የልጆች ፕሮግራም አለ። 3 4 ልጆች ይቀርባሉ። ከዛ ጥያቄ ጠይቃሉ፣ ታለንቶቻቸውን ያሳያሉ ምናምን። ደስ የሚል ብቻ የልጆች ፕሮግራም ነው። ከዚህ በፊት የቀረቡ አንዳንድ ልጆችን እስቲ እንይና ወደ ዛሬዋ ልጅ ጉዳይ እናልፋለን። በባስ ስትሄዱ ምን ደስ ይላችኋል? ተረስመት አንቺስ ምን ደስ ይልሻል? በባስ ብሩ ደስ ይላል። ብሩ ደስ ይላል። ስንት አመታችን ይመስላችኋል? እኔ እናዳጊ እኔ መቅኒ ታላቅ መስላለሁ ነገር እውነት በጫማ ቁጥርህና በፊት ችግር አለ? አጭር ስለምትመስል ነው እንጂ ትልቅ ነህ። ይህ ፕሮግራም እንግዲህ እንደ ዱዱ አይነት በጣም ጣፋጭ አፍ ያላቸውን ልጅነታችንን በደንብ የሚያስታውሱ ጣፋጭ ጣፋጭ ልጆችን ያየንበት ፕሮግራም ነው። ያገኘ በወር ስንት ነው? አሁን ያንቺ ደሞዝ ዱዱዬ ደሞዝ ብዙ ትበያለሽ። አሁን ስንት ነው? አንድ ሚሊዮን። አሀ በወር ነው በቀን? እኔ ከዛሬ በኋላ ከነ ዱዱ ቤት በወር ከነ ዱዱ ቤት ይዘሹ ሂጂና አሳድጊ። አንቺ አሳድጊ፣ እኔ ምንም እዚህ እሷ አላሳደግ ብላኛለች። አንቺ አሳድጊ። ዱዴ በአንድ ሚሊዮን ብር ምንድን ነው የምትገዥ? ድንች። ድንች? ውይ ጎመንስ? ደግሞ እኔ ጎመን ባመጣ ድንች በጎመን እገዛለሁ። ከነ ዱዱ አይነት ጣፋጭ ልጆች በተጨማሪ ደግሞ እዚህ ፕሮግራም ላይ በጣም የሚገርሙ ህፃናት ይችላሉ ብለን ማናስባቸውን የሚገራርሙ ታለንቶችን ጭምር ያየንበት ፕሮግራም ነው። እና እሁድ ዕለት የቀረበችው ህፃንስ ከነዚህ ልጆች ምን የተለየ ነገር አድርጋ ነው? ምንስ የተለየ ነገር ተናግራ ነው? በጣም በሚገርም ሁኔታ ስለዚህ ነገር ህግ ምን ይላል እስከሚባል ድረስ በጣም ብዙ አይነት አስተያየቶች ሶሻል ሚዲያ ላይ የተሰጡ ነበረ። አስተያየቶቹን ሙሉ በሙሉ የማሳያችሁ ይሆናል። ከዚህ ፕሮግራም ላይ ተቆርጦ የወጡና ቲክቶክ ላይ በጣም መነጋገር የነበሩ አንዳንድ ቪዲዮዎችን እኒና ሶሻል ሚዲያ ላይ ያሉ ሰዎች የሰጡትን አስተያየት እናያለን። እኔም የራሴን አስተያየት የምሰጥ ይሆናል። ቪዲዮዎቹን እስቲ አይተን እንመለስ። እንደዚህ ብቻ። ኧረ ዘንድሮ ማነው? ጉድ የለም። ጎረምሳው አንተ ስም ማነው? I think you're a baby girl. And a baby boy. አይደለም? እሺ በቃ እንግዲህ እንደ ትልቅ ሰው ነው እንዳይ። እሺ አሁን ግን እንስማው፣ እሱ የሚለውን ደግሞ እንስማው። ማን ነው ስምህን ያልከኝ? ሞዴል ባሂር አህመድ። ዛሬ እንዴት ነው ባሂር አህመድ? በሞዴል ተከበናል። በሞዴል If you want, I can show you the walk. Really? Yeah. እሺ ታሳይናለሽ? በኋላ ዋኩን ታሳይናለሽ። አንቺስ ማን ስምህን? እኛ ሞዴሎች ነን፣ እናንተ ወደሎች ናችሁ። ወደል የሚለውን ቃል ራሱ ከየት ነው የሰማችሁ? ቆይ እኔ እኮ እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደል የሆንኩት። እኔን እንኳን ለመሆኑ አክትሽን አታርጊ። ለምን አትሽ? ራስሽ አወቅ። አንቺ መሆን አትችልም እንደ እሷ። ለምንድን ነው የምችለው? ለምን አትችልም? ምን ያንሳታል? አንቺ ሳራ ነው ስሟ። ሳራ ነው ስሟ አይደለም? ሞዴል መቅደስ፣ ሞዴል መቅደስ ደረሳይ ትበረም የመጣሽ ተኝ ሞዴል ትላለች እንዴ ገና። ከዚህ ፕሮግራም ውጭ ያሉ አንዳንድ ቪዲዮዎችንም እያየሁ ነበር። ከዚህ በፊት ቲክቶክ ላይ ምናምን የተለቀቁ የእሷ ቪዲዮዎችንም ቼክ እያደረኩኝ ነበረ። ሀቅና ሀሰትን ተጣምረዋል አሉ፣ ተንኮል እየሰሩ በእውነት ይምላሉ። ከመቶ ተገኝቶ አንድ እውነተኛ በውሸት ታውጦ ፈረደበት ዳኛ። ሷ የበረሃ ጥማቷ የምንጁሃ ከንፈሯ ማሮለላ እቺ ልጅ ማንጠላ ይገኛለች ተውባ አይኗ ቁንዶ በርበሬ ቁጣዋ የድማ ፍሬ እቺ ልጅ ማንጠላ ትገኛለች ተውባ አይኗ ቁንዶ በርበሬ
እነቱን ለማውራት የሆነ ደስ የሚልም ነገር አላት ልጅቷ። አክቹአሊ ኢቢኤስ ቲቪ የፕሮግራሙ መጨረሻም ላይ አንድ ፓርት አለ። እሱን ፓርት ግን ብዙ ሰው አላየው። መጀመሪያ ያሉትን ፓርቶች አሁን ያሳየዋቸውን ፓርቶች ነው አብዛኛው ሰው ያየውና መጨረሻ ላይ አንድ ትሪት ያቀረበሽ ነበር። እስቲ እሱንም ቪዲዮ አይተን እንመለስ። ምን ይዘሽ ልመጣሽ? መነባና ምን ይባላል ራሱ? ራሱ ስለ ኢትዮጵያ ነው። ስለ ኢትዮጵያ? እሺ መነባ አርገሽ አቀርብልኝ። አመሰግናለሁ። ይሄ አለባበስ በጣም ነው ደስ የሚለው ባይ ዘውይ። እሺ ኢትዮጵያ ያል ረቂቅንቁ ያዳን ዘር ተስፋው ስንቁ ብርቱ ታጋይ ለላድራጊ የነጻነት ፋና ወጊ ወንዛው እንግሽ ያገባቱ ቡቃያሽ ወርስ አብሉ ምን ጎደለ ሁሉ ሁሉ ስጡኝ ለያዘው የአገሬን ሰንደቅ ልክ እንደ ሰማይ እኔም ልታጠቅ ኢትዮጵያ የአክሱም ላሊበላ የስልጣኔ መሰረት አፈርሽ ለምለም ምድርሽ ገነት መስኪን መቅደስሽ ባለም ቢወደስ ከምኞት በቀር የቱስ ዓለም ነው አንቺ ላይ የሚደርስ ኢትዮጵያ የአፍሪካውያን ግዙፍ መዲና እንጂ ወይን ጣፋጭ ባለውን ቃና ለማንን በአቴን ልዝጋ። እስቲ አንዳንድ ሰዎች የሰጡትን አስተያየት አይተን መለስ። ታቃላችሁ ይህን ነገር? ባለጌን ካሳደገ የገደለ ጸደቀ ትል ነበር አያቴ። በጣም ነው የሚያሳዝነው። ማለት ምንም ሲጀመር የሚያስቅ ነገር የለም። ምንም አያስቅ። ታላቅን መናቅ፣ ዲስሪስፔክት ማድረግ ምንም አያስቅ። ምንም ነገር አያስቅ። ይሄ ደግሞ ከልጅቷ የወላጆቿን ባህሪ ነው የሚያሳየው። ገና ሀብላ ስትጀምር እንደ መቅጣት የምኑ ጊዜ በቀጣሽኝ ምናምን የሚባል ነገር የእንቁላሉ ጊዜ ብትቀጪ ኖሮ እናቴ የሚባል ነገር አለ አይደለ? የእንቁላሉ ጊዜ ነበር መቅጣት። በዚህ እድሜዋ የምትናገረው ነገር ታላላቆቿ እንዴት ነው የምትነቀው? እንደዚህ አይነት ንቀት። ሁለተኛ እሺ ሞዴልነቱ ሲሆን አቴንሽን መውደድ። የእሷ ተራ አለቀ ተጠየቀች። ወደ ሌላው ሰው ሲኬድ እንደ በቃ ከኔ ውጪ ሰው አታናግሩ እኔም ብቻ እዩ። አቴንሽን እንደዚህ መውደድ ምን አይነት ትውልድ ነው? እኔ በትውልድ አይደለም ምለው ምን አይነት ቤተሰብ ነው ያሳደጋት? ኢቢኤስ ቴሌቪዥን እቺ ልጅ ስታቀርቡ ምን ማለት ሌሎች ልጆች ሌሎች ወላጆች እቺ ልጅ አይተው ምን እንዲማሩ ብላችሁ ነው ያቀረባችኋት? ስርዓት አልበኝነት ብልግና እንዲማሩ ነው እንደሷ እንዳትሆኑ ነው ወይስ እንደሷ እንድትሆኑ ብላችሁ ነው ያቀረባችኋት? ይሄን ፕሮግራም ቀርጻችሁ ጨርሳችሁ ስታዩት አፍራችሁ መተው ነበረባችሁ። ሳታስተላልፉት ትታችሁት ሌሎቹ ልጆች ጨምራችሁ ሌላ ሰው ኢንቫይት አድርጋችሁ ሁለቱ ልጆች የነበሩትን እንደገና መስራት ነበረባችሁ ይሄን ፕሮግራም። አክቹአሊ ይሄንን ሐሳብ በጣም ብዙ ሰው ይጋራዋል፣ ግን ልጅቷ ላይ በጣም ጫን ማድረግ አስፈልጊ ነው በያላስብ። እኔ በበኩሌ የ7 አመት የ6 አመት ልጅ ቤተሰብ ካልቀጣ በስተቀር ሌላ ሰው መጥቶ ብዙ ስለ ልጁ አስተያየት ሶሻል ሚዲያ ላይ መስጠት አለበት በያላስብ። እኔ እሱ የኔ ሐሳብ ነው። እናንተም አስተያየቶቻችሁን እስቲ ኮሜንት ላይ ይጻፋችሁ። እንደዚህ አይባልም ስነ ስርዓት አይደለም ብላችሁ ማሳደግ የነበረባችሁ ወላጆች። ቴሌቪዥኑ ጣቢያው ምን ብላችሁ ነው ሴሌክት አድርጋችሁ ያመጣችኋት? በጣም ያሳፍራል። አንዳንድ ጊዜ የሚናገሩ ልጆች ባለፈው አንድ ሊስትር ሰምቻታለሁ። ከትንሽነት ከልጅነታቸው አፋቸው የሚጣፍጥ ልጆች የሚያስቁ ልጆች አሉ። እነዚህ ግን ምንም አያስቁ። በቃ እነዚህ ለዛውን እየጨረሰች ከ80 ዓመት አሮጊት በላይ እማማ ዝናሽ ራሱ እንደዚህ ትናይሉ የእውነቴን ነው የምላችሁ። ማለት ሼም ኦን ዩ ያቀረባችኋት ሰዎች ልጅቷን ሼም ኦን ዩ። እኔ ብቻ ልታይ፣ እኔ ብቻ አቴንሽን ይሰጠኝ፣ እኔ ብቻ ቆንጆ ነኝ፣ እኔ ብቻ ነኝ ብሎ የሚል አስተሳሰብ በዚህ እድሜዋ ጭንቅላት ውስጥ የጨመራችሁ ሰዎች ሼም ኦን ዩ። በጣም ዩ ስቲል ሀፍ ታይም። አሁን የዚች ልጅ ነገር ፊውቸሯን ለማስተካከል ታይም አላችሁ፣ አለበለዚያ ግን ይሄ ነገር ወዴት እንደሚሄድ ታውቃላችሁ። እቺ ልጅ የዛሬ 10 ዓመት እንደማናገኛት ታውቃላችሁ፣ እንደማታገኘው ታውቃላችሁ፣ ቤተሰቦቿ በተለይ። ይሄ ፕሮግራም በተለቀቀበት በራሱ የኢቢኤስ ቲቪ ቻናል ሰጡ ኮሜንቶችን እስቲ እኔ ይሄ ቪዲዮ ይውረድ ልጆችን ያበላሻል የምትሉ ሰዎች ላይክ አድርጉ ተብሎ ወደ 300 ምናምን ሰው ላይክ አድርጓል። አሁን ጨምሯል። እኔ ስክሪንሾት ሳደርገው ወደ 300 ምናምን ሰው ላይክ አድርጓል። ልጅቷ ባለጌ ያሳደጋት መረናት እንኳንም አስተላለፋችሁት፣ ለሌላው ትምህርት ይሆናል። እንደዚህ አይነት ልጅ እንዴት እንደሚያስጠላ ሁሉም ይየው። ሲጀመር እንዲህ አይነት ልጆች በዚህ ሚዲያ መቅረብ የለባቸውም። ስርዓት ቅድሚያ ይሰጠው። በጣም ብዙ ሰው ይህንን ሀሳብ የሚጋራ ይመስላል። ከላይኩ መረዳት ይቻላል። አብዛኛው ሰው ላይክ አድርጎታል። ይህንንም ኮሜንት ወደ 647 ሰዎች ላይክ አድርገዋል ማለት ነው። ቲክቶክ ላይ የተሰጡ አንዳንድ አስተያየቶችን ደግሞ ስናይ ቤተሰቦቿ ራሱ የቤተሰብ ክትትል ያስፈልጋቸዋል።
ቤተሰቦች ራሱ የቤተሰብ ክትትል ያስፈልጋቸዋል ብሏል አንዱ ኮሜንት ላይ። ትላልቅ ሰዎች ብቻ ሳይሆኑ ባይዘወይ ህፃናት ጭምር ስለዚህ ጉዳይ አስተያየት እየሰጡ ነው። ቀመም አቤ ነይ እኛ ቤት ብትመጪ እንደዚህ ነው የምትደረጊው ቅብጥብጥ ማለት የለም ይያለሽ ነው። እሺ ባይ ዘ ወይ የዚህ ልጅ ነገር በጣም መነጋገሪያ ከመሆን የተነሳ የህግ ሰዎች ጭምር መተው ህግ ስለዚህ ጉዳይ ምን ይላል ይያሉ። what ጭራሽ ወደ ህግ ጉዳይም ገባን። እሺ በኢቢኤስ ቴሌቪዥን ከተላለፈ በኋላ ብዙዎች ከሃይማኖት አንፃር ከሞራል አንፃርና ከባህል አንፃር ብዙ አይነት አስተያየት ሰጥተውበታል። እኔም ከህግ አንፃር የሚከተለውን አስተያየት ልሰጣችሁ ወደድኩኝ። በመጀመሪያ ደረጃ ህፃንን በመልካም ስነምግባር ማሳደግ የወላጅ ሞራላዊ ግዴታ ብቻ ነው ወይስ ደግሞ የህግ ግዴታም አለበት? እንግዲህ በሀገራችን የቤተሰብ ህጎች ባልና ሚስት ከተሰጣቸው የመተባበር ግዴታዎች አንዱ ልጆቻቸው በመልካም ስነምግባር ታንጾ እንዲያድጉ ኃላፊነት የሚሰማቸው ዜጎች ሆነው እንዲያድጉ መተባበር እንዳለባቸው የህግ ግዴታ ተጠብቋቸው ይገኛል። ይህንን የማይጠቅም የቴሌቪዥን ፕሮግራም ያስተላለፈው ኢቢኤስ ፕሮግራምን በሀገራችን የብሮድካስቲንግ አገልግሎት አዋጅ ላይ የተደነገገው ለልጆች የሚመጥን ፕሮግራም ወይም ደግሞ ልጆችን ወደ አልተፈለገ አቅጣጫ የሚወስድ ፕሮግራም ማስተላለፍ የማይኖርበት ሆኖ ሳለ አስተላልፎ በመገኘቱ ኃላፊነቱን በህግ የተጣለበትን ግዴታ አልተወጣም ማለት ይቻላል። ስለዚህ ሁለት አካላት እዚህ ጋር ተጠያቂ ይሆናሉ። በህግ ወይም ደግሞ በህግ የተጣለባቸውን ግዴታዎች አልተወጡም የህፃኗ ወላጆችና ኢቢኤስ የቴሌቪዥን ጣቢያ። ነገሩ ከቀልድ አልፏል ጋይስ። ጭራሽ በህግም ተጠያቂነት አለ እያልን ነው። ኮፒ ማለት ጣያለሽ እንዴት ያለሽ ምንድነው እሱ? እና ቀድም ምን ይላል አስመሰልሽ? ምን እኔ ሳንቲም አስመሰላችሁ? ደግሞ ፀጉሬ ስለመጣብኝ ነው እንደዚያ። እና በራ ፀጉር ነው እንጂ በሰው ፀጉር እንዲ ማለት ይቻላል እንዴ? ከወጣችሁ ድረስ የራሷን የራሷ የሆነ እንደሆነ ሰውን ኮፒ አድርጊ ማን ያላት? እንቀን ኮፒ ጎል እኔ ወደቀ ፌስቡክ ላይ የተሰጡ አንዳንድ ኮሜንቶችን ደግሞ እኔ በዚህ እድሜ የሷ ሳይሆን የቤተሰብ ጥፋት ነው። እግዚአብሔር ከሰው ምላስ ይሰውራት ለኛ ደግሞ በዘራችን አይድረስ ሁላ ብሏል። ሰው በዘራችን አይድረስ እንደዚህ አይነት ነገር ሁላ ብሏል። እሺኛው ባለ ኮሜንት ደግሞ ልጅቷን ነቅፋ ቤተሰቦቿን እየደገፈች ነው። እውነት እንነጋገር ከተባለ ሁሉም ልጅ ወላጁን አይመስልም። ሁሉም ልጅ ወላጁን ቢመስል ኖሮ ኢትዮጵያ እንዲትተራመስ ነበር ማለት እኛ ቤተሰቦቻችንን ስላልመሰልን ነው ማለት ነው። እሺ አው ሁሉም ልጅ ወላጅ ሚሎን አይሰማም። ሁሉም ልጅ የራሱ የሆነ ባህሪ አለው። ጧት የተገረፈበትን ጥፋት ማታ ላይ ደግሞ የሚገረፍ ልጅ ሞልቷል። ደግሞ እኮ ሁላችንም በልጅነታችን የነበረን ባህሪ ይቀየራል የሚል ኮሜንት ሰጣለች። እስቲ እናንተ እስቲ ተሳተፉ ኮሜንት ላይ ስለዚህ ነገር ምን ትላላችሁ እናንተ? ወደኔ ሐሳብ ስመጣ እኔ ስለዚህ ጉዳይ ያለኝ አስተያየት ምንድነው? ሶሻል ሚዲያ ላይ ሰዎች እየሰጡ ያሉት አስተያየት ሙሉ በሙሉ ልክ ነው ማለትም ይከብደኛል። አይ ሁሉም ሰው ተሳስቷል ልጅቷ ትክክል ነች ማለትም ይከብደኛል። እንደዚህ ያልኩበት ምክንያት ምን መሰላችሁ? መጀመሪያ ላይ ሁላችንም መረዳት አለብን ብዬ ማስበው ነገር ልጅ ልጅ ነው በቃ። ስለዚህ ከልጆች የሚጠበቅ ነገር ነው ያደረገችው እንጂ ቶታሊ ከልጅ ይሄ ነገር አይጠበቅም የሚባል ነገር አድርጋለች ብዬ አላምንም እኔ። በየቤቶቻችን እኮ ህፃናት እንግዶች ሲመጡ አንዳንድ ያልተገባ ባህሪ ሲያሳዩ ቁንጥጥ እናደርጋቸዋለን። አንዳንድ ህፃናት ደግሞ እንግዳ ሲመጣ ጭራሽ ፊታቸውን ማየት እንኳን አይችሉም። ቀና ብለው እንደዚህ ጎንበስ ብለው ሁሌ ቀና ብለው ሰላም ማለት እንኳን የሚከብዳቸው ህፃናት አሉ። ይሄ አንደኛ ከአፈጣጠራችንም ሊሆን ይችላል፣ ሌላ ደግሞ ቤት ውስጥ ከሚደረጉ ነገሮች የያዝነው ባህሪም ሊሆን ይችላል። አንዳንድ ልጆች
ያው ቀልጠፍ ቀልጠፍ ይላሉ። ሺ ጊዜ ቢገረፉ እንኳን እንደዚህ አይነት ባህሪዎቻቸውን የማይተው ልጆች አሉ። ቤት የተወራው ነገር ማለት እናንተ ስለሌላ ሰው ያወራችሁት ነገር ራሱ እንግዳ ፊት አውርቶ የሚያዋራችሁ ህፃናት አሉ። በዚህ በኩል ደግሞ ጭራሽ አዲስ ፊት ሲያዩ ጭራሽ የማይወሩ ልጆች ሁሉ አሉ። ለየትኛውም ቤተሰብ ልጄ ባለጌ ትሁን፣ ልጄ ጭራሽ ሌላ ሰው ማታከብር አይነት ትሁን ብሎ የሚያስብ ቤተሰብ የለም። አክቹአሊ ከቤተሰብ ክፍተት ይኖራል። ልጆች አክት ማድረግ ያለባቸውን መንገድ በትክክል የማያስተምሩ ወላጆች አሉ። ይህ የተፈጠረበት ምክንያት እኔ እንደማስበው ወላጆች ልጆቻቸውን አንገታቸውን እንዳይደፉ፣ በሰው ፊት ቀና ብለው እንዲራመዱ፣ የራስ መተማመን እንዲኖራቸው፣ ሰልፍ ኮንፊደንሳቸው እንዲዳብር ሲሞክሩ ያን ነገር ሲያለማምዷቸው ከመጠን ያለፈ በራስ መተማመን ይኖራቸውና ልጆች እንደዚህ አይነት ባህሪ ሊያሳዩ ይችላሉ። ይሄም ደግሞ ከልጅ አይጠበቅም ምንለው አይነት ነገር አይደለም። ግን ይሄ ነገር ከልክ እንዳያልፍ መቆጣጠር ያለበት ቤተሰብና ቤተሰብ ነው። በቃ ይሄ ከቤተሰብ የቀረ ነገር ነው ብዬ ነው የማስበው። ይህን ነገር ማስተካከል የቤተሰብ ኃላፊነት ነበረ። ቤተሰብ ሙሉ ሙሉ ኃላፊነቱን ተወጥቷል ብዬ አላስብም። ግን ደግሞ የትኛውም ቤተሰብ ልጁን እንደፈለገው ሸክላ እንደሚሰራው በራሱ ቅርጽ እንደፈለገው አድርጎ የሚያሳድግ አንድም ቤተሰብ የለም። ሁሉም ልጅ የራሱ የሆነ ድብቅ ባህሪ ይኖረዋል። ነገር ግን ይሄንን ፕሮግራም ኢቢኤስ ቲቪ ቀርጾ ለህዝቡ ሲያስተላልፍ ህጉን ጥሷል ወይስ አልጣሰም ሚለው ቅድም የህግ ባለሙያው እንዳለው ኦሬዲ የተደነገገ ነገር ነው። ኦሬዲ በህግ አግባብ የተቀመጠ ነገር ነው። ሶ ይህንን ነገር ሊያስተካከል የሚችለው ማን ነው? የብሮድካስት ባለስልጣን ነው። ይሄ ነገር ለልጆች በዚህ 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 ምክንያት አይመጥንም፣ ስለዚህ ይሄ ፕሮግራም እንደዚህ እንዲሆን ብሎ የመወሰን ሙሉ ስልጣን ያለው የብሮድካስት ባለስልጣን ነው። ኢቢኤስ ቲቪም ደግሞ ራሱ ገምግሞ ይሄ ነገር ለሰው አይመጥንም፣ ለልጆች አይመጥንም፣ እኛም ስማችንን ያጠፋብናል ብሎ ካመነበት እርምጃዎችን መውሰድ ይችላል። ነገር ግን እኔ ጭራሽ ልጅቷ ላይ ምንም አይነት አስተያየት እንድትሰጡ አልፈልግም። እባካችሁ ኮሜንት ስታደርጉ በኃላፊነት እናንተ ምትሆኑ ወላጆቿን እንደዚህ እንደዚህ ማድረግ ነበረባችሁ፣ እኔም ወላጅ ነኝ፣ ከኔ ልምድ እንደዚህ አይነት ነገር ማድረግ ነበረባችሁ፣ ከዚህ በኋላም ለዚች ልጅ እንደዚህ እንደዚህ ያድርጉ፣ ይሄ ነገር ተበላሽቷል፣ ይሄን ነገር አስተካክሉ ብላችሁ ለወላጆቿ ኮሜንት መስጠት ትችላላችሁ። ወይ ደግሞ ለኢቢኤስ ቲቪም ኢቢኤስ ቲቪ እንደዚህ እንደዚህ አይነት ነገር ይሄ አግባብ ነው ይሄ አግባብ አይደለም ብላችሁ ኮሜንት መስጠት ትችላላችሁ። ግን እባካችሁ ስለ ልጅቷ አሁንም ዳይሬክትሊ ልጅቷ ላይ ያነጣጠረ ኮሜንት ባሰጡ ደስ ይለኛል እኔ። ምክንያቱም ልጅ ነች፣ በቃች ልጅ። ማናችንም ልጆቻችን ምንም አይነት ጥፋት ቢያጠፉ ራሳችንን መቅጣት የምፈልገው እንጂ ሌላ ሰው እንዲቀጧቸው በተአምር አንፈቅድም። ይሄ እኔ አስተሳሰብ ነውና እባካችሁ በኃላፊነት ኮሜንት አድርጉ። ዋው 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 ዋው! አልተቻሉም ባይ ዘዊ ዘቢባና ባለቤቱ አልተቻሉ ነው ምላችሁ። ጭራሽ ገንፎ አይለያችሁ ነው ምንለው። እንግዲህ ደስ ትላላችሁ፣ በጣም ነው የምታምሩት፣ በጣም ነው ደስ የምትሉት። ጠንከር በሉ። የሶሻል ሚዲያ ጫና በዚህም በዛም ሊመጣባችሁ ይችላል፣ ግን ቻል አርጉትና አብሮነታችሁን አስቀጥሉ። በጣም ብዙ አይኖች እናንተ ላይ አሉ። ለዛ ነው ይህንን አስተያየት የምሰጣችሁ። በጣም ብዙ አይኖች እናንተ ላይ አሉ። የእናንተን ግንኙነት፣ የእናንተን ሪሌሽንሽፕ፣ የእናንተን ትዳር የሚከታተሉ በጣም ብዙ አይኖች ስላሉ ስለ እናንተ ክፉ ዜና መስማት የሚፈልጉ ሰዎችን እያሳፈራችሁ፣ ጥሩ ዜና መስማት የሚፈልጉ ሰዎችን እያዘሰታችሁ ቀጥሉ ማለት ፈልጋለሁ። አይለያችሁ፣ በርቱ። የገጠር ፊልሞች ብዙ አይቻለሁ፣ የገጠር ካራክተሮች በጣም ብዙ አይቻለሁ። ግን እንደነዚህ ሰዎች ትክክለኛ የገጠር አክሰንት ያለው ትክክለኛ ትወና አይቻላቅም።
ምን ላይ ነው የሚተላለፈው ይሄ ፕሮግራም? እስቲ ባካችሁ ይሄ ድራማ ምን ላይ ነው የሚተላለፈው ንገሩኝ ባካችሁ። ቲክቶክ ላይ ሲለቀቅ ምናምን ነው ማየው እንጂ ሙሉ ድራማውን አይቻላቅምና እስቲ ኮሜንት አድርጉ። ለማንኛውም እንቀጥል። ነው ፍጡር የሆነ ሁሉ አለው። አትጨራጭ ፋሽን እኮ ነው ማየው። ፋሽን ምናምን ፋሽን ሹጣት እንዴ? ፋሽን ንስ ሌላ ነገር እንዴ? አንስ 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 ዙሪያውን እንዴ አርጉ እንዴ? ይህንን ይተበልከሰ ይህቺ ፓርት በጣም ያሳቀች እየሳተቻት ወደኋላ ዞራ እንደዚህ ላለ ባሴታባቷ እንጂ ነው እንጂ ነው። አሁን አሁን ማማርሽ ኩታት ልብስ ምንት ኩታ ያለበት ወይ ኩታ አለ ተጣርገሽ እዚህ ላይ ጭማሪ ነው ኩታ ሻል ሻል ተጣርገሽ አንገት ለብሰ ታረጁ እሺ ምን አለ እንግዲህ አንደኛ ናችሁ በጣም ነው ደስ የሚለው። ለማንኛውም የዛሬው ቪዲዮ ይሄንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮስ ከመንገናኝ ድረስ መልካም ቆይታ ያላችሁ ባይ ባይ።